ገለልተኛ ሆኖ በህዝብ ጥያቄ የተቋቋመው የሰላም ካውንስል በውይይትና በመነጋገር ችግሮች እንዲቀረፉ የማመቻቸት ስራ ላይ በትኩረት ይሰራል ሲሉ ዶክተር ሐሰን ይመር ገለጹ። የደቡብ ወሎ ዞን የደሴና ኮምቦልቻ ከተማ አስተዳደር የሰላም ካውንስል አባላት የተሳተፉበት የምክክር መድረክ በደሴ ከተማ ተካሂዷል። ፊኒክስ አየሎም። የደቡብ ወሎ ዞን የደሴና የኮምቦልቻ ከተማ አስተዳደር የሰላም ካውንስል አባላት የተሳተፉበት የምክክር መድረክ በደሴ ከተማ ተካሂዷል። በመድረኩ የተሳተፉት የሰላም ካውንስሉ አባላት በሰላም እጦት የመጀመሪያው ተጎጂ ማህበረሰቡ መሆኑን አንስተው የታጠቁ ኃይሎች የህዝብን ጥያቄ በሰላማዊ መንገድ ማስመለስ የሚቻልበትን መንገድ መፈለግ ላይ ትኩረት ማድረግ እንደሚገባቸውም አንስተዋል። ኢትዮጵያ ያደግንባት ሀገር ነች። ብሔር፣ ጎሳ፣ እምነት ሳንለይ በአንድ ላይ ትምህርት ቤት አፈር ፈጭተን ድንጋይ ተወራውረን ጭቃ ብክቶ ያደግንባት ኢትዮጵያችን የምናቃት ከጊዜ በኋላ ተቀይራለች። እንግዲህ ይህ አሰራር የመጣው የቆየ ሊሆን ይችላል፣ ተሰጠን የቤት ስራ የቆየ ሊሆን ይችላል። ግን አሁን ላይ ያለ ነው ጊዜው ላይ እኛው ስለሆን ቆም ብለን ማስብና ህዝባችንን ታርጌት አድርገን ውጭ ያሉ ወንድሞች፣ ጫካ ያሉ ወንድሞች ብረት፣ መገዳደል፣ ጥይት ለሰው ልጅ በፍጹም። ስለዚህ ሁላችሁም ታርጌት የምታደርጉት ማህበረሰባችንን ታሳቢ አድርጋችሁ ወደ አንድ ጠረጴዛ ወደ አንድ መድረክ መጥተን ጉዳያችንን እንደ አማራ አንድ አካል አንድ አምሳል ሆነን በስነ ስርዓት ስናስኬደው ግብ እንመታለን የሚለውን አቋም ይዘን እየሰራን ነው። በዚህ ላይ ደግሞ ህዝባችንም ፈጣሪያችን አላህም ያግዘናል ብለን ባለሙሉ ተስፋ ነው። ሰላም ለሁላችንም ይጠቅማል፣ መገዳደል ይበቃናል፣ እነዛም ወንድሞቻችን ናቸው፣ እነዚህም ልጆቻችን ናቸው የሚለውን ነገር ወደ እርቅ መተን ያለውን ቀሪ ዘመን ለሚወለዱ ትውልዶች የሰላምን ቅርስ የልማትን ቅርስና የመለወጥንና የወንድማማችነትን ፍቅርን በተመለከተ ይዘን ነው መዝለቅ የሚገባን እንጂ እኔ እንደ አማራ መገዳደል ያብቃልን የሚለውን ነገር በየደረስኩበትና በሚያጋጥመኝ በሞትም ሆነ በማንኛውም ነገር በምሰማቸው ነገሮች አመለካከትን ቀይረን ሰላማችንን መስበክና ሰላማችንን ማስፈን አለብን። ሰላም በአንድ ወገን ብቻ አይመጣም፣ ግልጽ ነው። ሰላም የሁሉም ስለሆነ ታጥቀው ጫካ የገቡ ወንድሞቻችንም እህቶቻችንም አገር እየመራ ያለውን መንግስት በሆደ ሰፊነት ለህዝቡ ሲባል ከማንኛውም በላይ አገር እንዲቀጥል ከተፈለገ ግዴታ በዚህም በዛም ያለው ወገን ስለ ሰላም አብዝቶ ማሰብ፣ ለመጻኢ ለሚቀጥለው ትውልድ ማሰብ፣ ለሀገር ማሰብ ከተገባ የግዴታ በጋራ ማሰብ ያስፈልጋል። ስለዚህ እንደው ከጥያቄው አንጻር መልስ ለመስጠት ሊያመጣ የሚችለው ለውጥ ሁሉም በጋራ ወደፊት የሚመጡ ከሆነ በመነጋገር የማይፈታ ነገር የለም። ስለዚህ አሉ የሚባሉ ችግሮች ደረጃ በደረጃ እንዲፈቱ ሁኔታዎችን አመቻችቶ ለችግሩ እንግዲህ ያው መፍትሄ መስጠት ነው ማለት ነው። የደቡብ ወሎ ዞን የሰላም ካውንስል ሰብሳቢ ዶክተር ሐሰን ይመር በክልሉ በተፈጠረው ግጭት ሳቢያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ መፈጠሩን ገልጸው ገለልተኛ ሆኖ የተቋቋመው የሰላም ካውንስል ችግሮች በውይይትና በመነጋገር እንዲቀረፉ በትኩረት ይሰራልን ብለዋል። ይህ የሰላም ካውንስል በዋነኝነት አመቻች እንጂ አደራዳሪ አይደለም። የመጀመሪያው የሚፈልገው ከኛ ከዚህ ከሰላም ካውንስሉ የምንፈልገው የሁለቱም አካላቶች የተኩስ አቁም ስምምነት እንዲያደርጉ በውይይትና በድርድር ችግሮቻችን እንዲቀረፉ እንዲያደርጉ የማድረግ ስራ የማመቻቸት ስራ ይሰራል ማለት ነው። ይህ ካውንስል አደረጃጀት አለው። በዞን ደረጃ የተዋቀሩ 11 ኮሚቴዎች በየወረዳው አሉ ማለት ነው። አሁን በዛሬው ውይይታችን የሰላም መድረክ ውይይታችን ከ320 በላይ የሚሆኑ የሰላም ካውንስል አባላት ከየወረዳው ተውጣጡ ከደሴና ኮምቦልቻ ከሁለቱ ክፍለ ከተሞች 11 አባላት ያሉት የሰላም ካውንስል አባላት ውይይት እየተካሄደ ነው ማለት ነው። በአካባቢው የሚገኙ የሰላም ካውንስል አባላትን በማደራጀት ነፍጥ ያነገቡ ኃይሎችና መንግስት ድርድር የሚያደርጉበትን አግባብ ለመፍጠር እንደሚሰሩም ነው ዶክተር ሐሰን ይመር የተናገሩት።